የሚዜ ፈዛዛ የለውም ለዛ እያለ በራሱ ሰርግ ጊዜ በድምቀት ሲጨፍር የነበረው እሸቱ መለሰ። አሰረገ፣ ተዳረ፣ ተሞሸረ። ዋው በጣም ደስ ይላል። የእውነት እጅግ በጣም ራሱ እየጨፈረ ደስ በሚል ሁኔታ ሰርጉን እያየ ነበር። ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬም ተገናኝተናል በአዲስ ሰርግ ማለት ነው። እንግዲህ የእሸቱ ሰርግ እንዴት ነው? ሳምንቱን ገና ይቀጥላል እያለ ነው ማለት ነው። ይሄው 4 ቀን ሆነው ሰርግ ብሎ እንትን ካለ ማለት ነው ከጀመረ። በነገራችን ላይ ከትናንት ከ2 ቀን በፊት ያዘጋጀው ወይም ፕሮግራሙ በጣም ደስ የሚል እናት በልጇ ሰርግ እንደዚህ ወይም በልጇ ደስታ ስትደሰት ደስታም ሲበዛ ከልክ በላይ ሲሆን እንዲህ ያስለቅሳል። እና ከቤቱ ሲወጣ ከእናቱ ጋር የነበረው ለእናቱ ወርቅ ሲያስርላት እናቱን እቅፍ አድርጎ ሲስም የእውነት እጅግ በጣም ስነ ስርዓት ያለው ሰው ነው እሸቱ ማለት ነው ከሚባለው በላይ ማለት ነው። እና ይሄ ከ1 ቀን በፊት ነበረ። ትናንትና ደግሞ በቃ ቀለጥ ያለ በቃ ውጤ ሰርግ ነበረ። አሁንም ይቀጥላል እያለ ነው። የእውነት እንግዲህ እንደሚላት 1 ሳምንት በላይ ይይዘዋል ሚዲዮን ብዬ አስባለሁ ማለት ነው። የትናንቱ ደግሞ ለየት ባለ የእውነት ሰርግ ማለት ነው። የእውነት ሰርግ ስል በቃ በጣም ብዙ ህዝብ ያለበት አዳራሹም ሙልት ያለ የመጨረሻ እኔ እንደው ካሜራማኑ ማለት ነው በጣም ነው የገረመኝ። ራስ አይታችሁት ከሆነ የሚቀርጸውም ማለት ነው የሆነ እንዴት ነው አይቼም አላውቀው ነገር ነው ያየውና መልካም ጋብቻ ብያለሁ። እንግዲህ እግዚአብሔር ትዳራችሁ እየተባረከ ይሁን። የሚገርመው ነገር ራሱ ሙሽራ ሆኖ ራሱ አንዳንዴም ፕሮግራሙን እየመራና ከሙሽራው በስተቀር ቁጭ በሉ እያለ ሚዜዎቹንም ሲያስቀምጥ ነበር። እና በቃ ምንም እንዴት ነው ዘና ፈታ ያለ ሰው በሰርጉ ቀን በጣም እንትን ይላል፣ ይጨናነቃል፣ ምን ይላል። በቃ ለመጀመሪያ ግን ከመኪና ውስጥ ነው ወደ ሰርጉ ወይም ወደ አዳራሹ ሊገቡ ሲሉ ሆዴ የፈራ ሲል ነበር እሸቱ፣ እንዲሁም ሙሽሪቱ ማለት ነው። እያየው ነበር እኔ ከመጀመሪያው እስከ መጨረሻው። እና ግን እጅግ በጣም ደስ ይላል የእውነት። በተለይ በቤተሰቦቹ የተመረቀው ምርቃት እኔ እንጃ እጅግ በጣም ደስ የሚል እናቲቱ የመረቀችው ምርቃት፣ አንተ ለሁሉም አሳቢ ስለሆንክ ለሁሉም ደራሽ ስለሆንክ አንተን የሚጦሩ አንተን የሚያከብሩ ልጆች ይስጡህ ብላ መርቀዋለች እናቱ ማለት ነው። በጣም ደስ ይላል። እንግዲህ እኛም አሜን ብለናል ከሚባለው በላይ ደግሞ በቤተሰብ እንደዚህ መመረቅ፣ በቤተሰብ እንደዚህ በእናት ፊት እናቱን እንደዚህ ከሚባለው በላይ አቅርቦ ጉልበቷን ድፊት ብሎ እየሳመ እናት ነች እና እናት ደግሞ እያለቀሰች ማለት ነው። እንግዲህ ደስታም ግን በጣም እጅግ መታደል ነው ማለት እናት በልጇ ሰርግ እንደዚህ የደስታዋን ምንጭ ለመግለጽ ስታነባ ስታዩ በጣም ደስ ይላል ማለት ነው። እና እንግዲህ ቅውጥ ያለ ሰርግ ነበር የትናንቱን አይታችሁት ከሆነ። ሚዜዎቹ ራሱ ደስ የሚሉ ከሴቶቹም ከወንዶችም በጣም ማለት ነው እንዴት እንደሚጨፍሩ በቃ በደስታ ማለት ነው። በደስታ ነው ቀውጥ ያደረጉት ማለት ነው። እና ደስ ይላል በጣም ማለት ነው። እንግዲህ እሱ ከእናቱ ጋር ወደ አዳራሹ ሲገባ እንዲሁም እሷም ደግሞ አይ ቲንክ እናቷ ትሆናለች ብዬ አስባለሁ የሚላት እሷም እንዲሁም ከዛ እናት ለሙሽራው ልጇን ስትሰጥ በቃ ጥር ደስ የሚል እንዴት ነው ባህሉን ምንም ንቅንቅ ያላለ ባህሉን ያስተላለፈ ማለት ነው። እና ደስ ይላል ከሚባለው በላይ ማለት ነው። እና እኔ እንዴ እንደዚህ ሲጨፍርና አንዳንዴ ፕሮግራሞችን እንደዚህ በሉ ሲስቅ ምን ሲል የሚያሳየው እንትን የእሸቱን አይታችሁት ከሆነ በራሱ ሰርግ ጊዜ የሚገርም ነው የእውነት የሚደነቅ ማለት ነው። እኔ እንደውም አንዳንድ ቦታ ላይ ቆይ እሸቱ ቆይ የእሱ ሰርግ አይደለም እንዴ
እንዴት ነው አሁን ራሱ ደግሞ ፕሮግራሙን እኮ አንዳንዴ እየመራ ነው። እንዲህ አርጉ ከሙሽሮቹ በስተቀር ቁጭ በሉ ምናምን እያለ ሲያስተናግድና ወይም አንዳንድ ነገሮችን ሲያስተላልፍ እየሰማው እንዴት ሀይምሮ እንዴት አይነት ሀይምሮ ነው ያለው እያልኩኝ እኔ ራሴን እንትን ስል ነበር። እጅግ በጣም ደስ ይላል። በነገራችን ላይ በጣም ትልቅ ከሚባለው በላይ አንድ ሰው ትልቅ የሚባለው በቁመት፣ በክብደት፣ በእድሜ ሳይሆን በጭንቅላት ማለት ነው። ማለት የሚያስብ የሚያመዛዝን የሰውን ልጅ እንደ ሰው እኩል የሚያይ ሰው ስለሆነ ብቻ ሰው ነው ብሎ የሚያስብ ሰው ያ ነው ትልቅ ሰው ማለት እና እሱ ደግሞ በጣም ምርጥ ሰው ነው። ሁሉም ሰው የሚወደው በሶሻል ሚዲያም በየትኛውም ሁኔታ የሚወደው ነው እና እሱም ደግሞ መልካም ሰው ነው። ብዙ ነገሮችን ይሰራል፣ እንዲሁም ከተጎጂዎች ጎን ይሆናል፣ ለተቸገረው ይረዳል፣ የፈረሱ ቤቶችን ይሰራል፣ የፈረሱ ቤተ ክርስቲያናትን፣ መስጅዶችን፣ እንዲሁም ሁሉንም ነገር በእኩል ዓይን ያለውን ነገር ያበረክታል ማለት ነው እና ደስ በሚል ሁኔታ እንግዲህ ቄስ መጥተው በሰርጉ ቦታ ቀለበታቸውን አስባርከው ቀለበታቸውን አስረዋል። እጅግ በጣም ደስ ይላል ማለት ነው። እንግዲህ ሚላትም እጅግ በጣም እድለኛ ናት እንዲህ አይነት ሰው ማግባቷ ወይም ማግኘቷ ማለት ነው። ደስ ይላል ማለት እንደዚህ አይነት ሰው በሀብት በምን ሳይሆን እንደዚህ መልካም ሰው ነውና ይሄን ደግሞ እሷ እንደዚህ እሷ መልካም ስለሆነች እሱ ራሱ ስለ እሷ ገልጿልና እንግዲህ ሁለታቸውም ጥሩ ሰው በመሆናቸው ለዚህ በቅተዋል ማለት ነው። ሰርጉ ገና ይቀጥላል ሲል ነበር ራሱ ማለት ነው። እስኪ እንግዲህ እናያለን። እሱ ሳይሆን ያው ፕሮግራም አስተናጋጁ ማለት ነው ይቀጥላል። እንግዲህ የመጀመሪያውን አይተናል። ሽርሽር ሲል እንትን እንዴት ነው ለፎቶ ሽርሽር ሲወጡ፣ ከዛ ሲቀጥል ከቤት ሲወጡ ከቤተሰቦቹ ጋር በቤተሰብ ሲመረቅ ሁለት፣ ትናንት ደግሞ እንደዚህ አሪፍ ሰርግና ቀለበት ሲያስሩ አይተናል። እጅግ በጣም ደስ የሚል ሰርግ። በሚቀጥለው ደግሞ አይ ቲንክ ለሙሽራዋ ደስ የሚል ስጦታ እኔ ነኝ ያለ እንግዲህ ምን እንደሆነ አናቅም እንደሚያበረክትላት ሰምተናል ማለት ነው። እሷ ደግሞ እንግዲህ ለስጦታው ለመቀበል ዝግጁ ሆና ትጠብቃለች ማለት ነው። ብቻ ደስ ይላል። ሰርግ አላደርግም እያለ ሲል የነበረው ምን ሰርግ አላደርግም ነው? ገና ከጅምሮ የው አራት ቀኑን ይዟል ገና ይቀጥላል እያለ ነው እና ወር ሙሉ የእሸቱን ሰርግ ነው እንግዲህ ስንዘግብ ምን ቆይ ማለት ነው። በጣም ደስ ይላል ግን ማለት እንደዚህ ስቴፕ ባይ ስቴፕ ያልተጋነነ ምን ያላለ መልክቱን ብቻ የሚያስተላልፍ ስነ ስርዓቱን ያለው በቻለው አቅም በደስታ የተሞላ ማለት ነው። ከምንም በላይ ደግሞ በደስታ የተሞላ እሱ ራሱ በቃ ተጀምሮ እስከሚጨረስ እንደሳቀ እና እየጨፈረ ነውና በራሱ ሰርግ ላይ ትዝ ይላችሁ ከሆነ ማን ነበር ዘካሪያስ የማማ ዝናሽ ዘካሪያስን አወቃችሁታ እማማ ዝናሽን እንትን የሚላቸው እሱ በሰርጉ ቀን ትዝ ይላችሁ ከሆነ ሲቀርጽ ነበር። እንደውም ሲቀርጽ ሳይሆን ታክሲ ወይም መኪና ይዞ በመኪና እያሽከረከረ በአዲስ አበባ ከተማ እያወራ ነበር እና እማማ ዝናሽ እንደዚህ እያለ እያስደስታቸው ምናምን በራሱ ሰርግ ቀን ማለት ነው። ዘካሪያስ ማለት ነው አስታውሳለሁ። በራሱ ሰርግ ቀን እሱ ራሱ መኪና እያሽከረከረ ማለት ነው። እና ዛሬ ደግሞ እሸቱ ደግሞ በቃ ደስ በሚል ሁኔታ ምንም አካበድ የሌለው አብሮ ከጓደኞቹ ጋር እየጨፈረ ደስ እያለው ከሙሽራዋ ጋርም እየጨፈረ ሰርጉን እዚህ አድርሷል፣ ቀለበቱን አስሯል ማለት ነው። እጅግ በጣም ደስ የሚል በአባቶች በእናቶች ተመርቆ በጣም ነው የተመረቀው። በጣም ማለት ነው መታደል ማለት እንዲህ ነው መመረቅ በቤተሰብ ማለት ነው። እናት በልጁ የታደለች እናት በልጇ ሰርግ ወይም በልጇ ደስታ ታለቅሳለች እና እጅግ በጣም እድለኛ እናት ነች። እናት የእሸቱ እናት እድለኛ ነች ከሚባለው በላይ። ለምን እንዲህ እግዚአብሔር የወደደው በሰው ዘንድ የተወደደ ልጅ ስላላት ማለት ነው። እና ውድ ቤተሰቦች ለዛሬ ይሄን ነው ይዤላችሁ የመጣሁት ማለት ነው።
በቀጣይም እንግዲህ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ እያልኩኝ በዚሁ እሰናበታለሁ። እግዚአብሔር ሀገራችን ሰላም ያደርግልን፣ ለሸቱ መልካም ጋብቻ ያድርግልህ፣ ትዳራችሁ የተባረከ ይሁን፣ ወልዳችሁ ሳሙ። ቀጣዩን ደግሞ እስኪ በሰላም እንጠብቃለን፣ ያሰባችሁት ሁሉ ይሳካላችሁ እያልኩኝ እኔም እዚህ ላይ ይሰናበታለሁ። ስለምታበረታቱኝ፣ ስለምትከታተሉ እጅግ በጣም አመሰግናለሁ።